سلام اندیت ناچود دی یوتیوب تکاتا تایوچ یالم وانچا کوکوچ کتناگرواچو انقاقی نگگروچ یتوسنو یجمت چالو اسکه مچرشا تکاتاترو زند کوودیو گابزاللم ፈተናዎቼ ትላልቅ ናቸው ነገር ግን ሸክሙን ለመሸከም ትከሻዬ ሰፊ ነው እሱን ለመሸከም የሚያስችል የስነ ልቦና አቅም አለኝ ተስፋ አልቆርጥም ካሪም ቤንዜማ ተሰጥኦ ጠንክረህ ካልሰራህ ምንም ነው ጠንክረህ በሰራ ቁጥር ይበልጥ እድለኛነትህ ይጨምራል ክርስቲያኖ ሮናልዶ ጥማቴ ሁሉ ጊዜ የተሻለና የተሻለ መሆን ነው ስኬታማ ነኝ ምክንያቱም ለስኬት መስዋዕትነት ስለከፈልኩ ነው ወደ ፓርቲዎችና ወደ ሌሎች ብዙ ነገሮች የማልሄደው ለዚህ ነው ሊዮኔል ሜሲ ሚስጥሩ በህልምህ ማመን ላይ ነው ማመንህን ቀጥል በራስህ ላይ እምነት እንዳታጣ ኔይማር ሁል ጊዜ መድረኩን ከፍ ማድረግ አለብህ ካልሆነ ግን አትሻሻልም ካሊን ግባፔ በህይወትህ መደሰትና አወንታዊ መሆን የቻልክ ለምን አሉታዊ ትሆናለህ? ቪርግል ባንጃክ ለትንንሽ ዝርዝሮች ሁሉ ጊዜ ዋጋ እሰጣለሁ ምክንያቱም የበለጠ ራሴን ማሻሻል ስላለብኝ ነው መሐመድ ሳላህ የዓለም ዋንጫ ላይ ስትሆን ጊዜው ሁሌም አሁን ወይም መቼም ነው ኬቨን ዴ ብሪያኒ